ክፉ ልሆን እችላለሁ፣ ሰው አይደለሁ። ግን እንደዚህ መርዝ የሚያስበላ የሚያሳብድ እስከሚያደርጉብኝ የበደልኩ ሰው አለ ብዬ እኔ አላምንም። ባታለኝ ልጅ አለ ብቻዬን የሚያሳድገው ምን እንዳደረግኳቸው ባውቅ የእውነት በጣም ቤቴ በምታውቀው ከሚዲያ የተለየ ምንም አይነት ባህሪ የለኝም። ማርያምን ይህንን መድኃኒት ያበላችኝ ሰዎችም ይኸውን ቪዲዮ ይዩት። እኔ ያለው እግዚአብሔር ይመስገን አልሞትኩም። ከዚህ በኋላም ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ለዚች ሰዓት፣ ለዚች ዕለት፣ ለዚች ደቂቃ ያቆየኝ አምላኬ ክብር ምስጋና ይድረሰው። እንግዲህ ውድ ቤተሰቦቼ ባለፈው ቪዲዮ በቤተ ክርስቲያን ዙሪያ በጣም እያለቀስኩኝ ለቅቄ ነበረ። ዛሬ እንኳን በዛ ዙሪያ ዓለም ትልቅ ሚስጥር ማወራችሁ ሚስጥር አለኝ። እስካሁን ለማንም ያላወራሁት እናንተም ጋር ለእናንተም ያላወራሁት ሚስጥር፣ በጣም ትልቅ ሚስጥር አለኝ እና ከወዲሁ እስከ መጨረሻው ድረስ ሳትከታተሉ ኮሜንት እንዳትጽፉ በእመቤቴ ስም ጠይቃለሁ። በምታምኑት እምነት ይሁንባችሁ። በየትኛውም እምነት ተከታይ የሆናችሁ ይህ ሚስጥር ሳሰሙ፣ ይህ ሚስጥር ሳታዩ፣ ይህ ሚስጥር እስከ መጨረሻው ቪዲዮን ሳታዩ ኮሜንት ባትጽፉ በጣም ደስ ይለኛል። ወደ በቀደመው ነገር ስመጣ ወደ ቤተ ክርስቲያን ስመጣ እንግዲህ ሰፈሬ ነው ያ ቤተ ክርስቲያን ማለት ነው፣ የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያን እና በጣም ከፍቶኛል። አሁንም ያው እግዚአብሔር ይመስገን እየደወላችሁ ነው፣ ቢያንስ ለአባ አይዞሽም እያላችሁ ነው። ለእኔም ራሱ ኮሜንቱም ያሳዝናል። ያው መጥፎ ኮሜንት እንዳለው ሁሉ እኔ ምንም የተናገርኩት ነገር የለም። ቤተ ክርስቲያንን እንርዳ፣ ቦታው ለሌላ ሊወረስ ነው ያልኩ እንጂ አስከፊ ነገር አልተናገርኩም። የሚመለከተውን የተናገርኩኝ የሚያስከፋ ነገር የሰውን ነገር የነካሁት ነገር አለ ብዬ አላምንም፣ እግዚአብሔር በሚያውቀው። ስለዚህ የቤተክርስቲያን ልጆች በጣም ብዙ ሀብታም ልጆች አሏት ቤተክርስቲያን እና በዛ ደረጃ አባቶች የእውነት ምዬ በምታውቀው ቀን በቀን እንደኔ እየሄዳችሁ ብታዩት መድረክ ላይ እንዴት እንደሚሳቀቁ እንዴት ለመጠየቅ እንደሚሳቀቁ ብታዩ እመቤቴ ነው የምላችሁ፣ በጣም ነበር የምታዝኑት። እና አሁንም ያ ቤተክርስቲያን እንዲሰራ ፈልጋለሁ ውድ ቤተሰቦቼ። በጣም የእግዚአብሔር ቤት በእንደዛ አይነት ደረጃ በራቁት ተቀምጦ የእኛ ቤት ቢያምር መኪና ብንነዳ ብንቀያይር ምንም ትርጉም የለውም። መልእክቴ ነው ይሄ ማለት ነው ውድ ቤተሰቦች፣ አሁንም አደራ። እና እኔ የሰውን ሃይማኖትም አልነካም፣ የራሴም እንዲነካብኝ አልፈልግም። እግዚአብሔር የተመሰገነ ይሁን። ሃይማኖት የጋራ ነው፣ ሃይማኖት የግል ነው፣ አገር የጋራ ነው። ማንኛውም ሰው የፈለገው ማመን መከተል ይችላል። አንዱን አንዱ እኔ የሰው በሰው ነገር የሰውንም አልሳደብም። እንደምትመለከቱኝ እግዚአብሔር የተመሰገነ ይሁንና ዛሬ ወደ ትልቅ ሚስጥር ሲሄድ ከየት እንደምጀምርላችሁ አላቅም። በእመቤቴ ቆም ብላችሁ ስሙኝ፣ ይጠቅማችኋል እንጂ አይጎዳችሁም። ላለማልቀስ እሞክራለሁ። ከፍቶኝ አዝኜ ምናምን አይደለም ማለቅ ሰው። አንዳንዴ ውድ ቤተሰቦች ልቅሶ በደስታም ይለቀሳል በሀዘንም ይለቀሳል እና ያው እኔ ሳቄታም ነኝ አልቃሻም ነኝ። እግዚአብሔር ይመስገን ይህንንም የሰጠኝ እግዚአብሔር ነው፣ ክብር ምስጋና ይድረሰው። ስለዚህ ብዙ ጊዜ ሚዲያ ላይ ስስቅ፣ ስጫወት፣ ሳለቅስም ታውቆኛላችሁ። ስለዚህ ዛሬ እንዴት እንደምናገር አላቅም፣ በጣም ከበደኝ። ከየት ጀምሬ እንዴት እንደምነግራችሁ ሳልናገር ባልፍ ነገ ከነገ ወዲያ ብሞት የሰው ልጅ ነኝ። ዛሬ ወጥቶ መቅረት ነው በየቦታው ጠዋት ወጥተን ማታ የማንመለስበት ጊዜ ስለሆነ ይህንን ነገር ለዘላለም ሲከነክነኝ ሊኖር ይችላል። እንደገና የተደረገልንን ነገር ደግሞ አለማመስገን፣ አለመናገር በጣም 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 ንፉግነት ነው። ስለዚህ ይህንን ነገር በጣም ለረጅም ጊዜ አምቄ ቆይቻለሁ እና ማለት ለምን አትናገሪም ነው የሚለኝ ውስጥ የራሱ እና እግዚአብሔር የተመሰገነ ይሁን። ብዙ ጊዜ ድንግል ማርያም ድንግል ማርያም ትያለሽ የሚሉኝ በጣም ብዙ በግልም እንዲሁም አሉ የሚጠይቁኝ እና ስለ እመቤቴ ሳወራ እምባዬ ያለማምጣት አይችልም። ታገሱኝ፣ እንደው ይቅርታ፣ በጣም ይቅርታ። ፈልጌው አይደለም እምባዬ የሚመጣው፣ የእውነት ፈልጌው አይደለም። ስለ እሷ ሳወራ እምባዬን መቆጣጠር ያቅተኛል፣ ለምን እንደሆነ አላውቅም። ማለት ሰው እንኳን አድርጎልን የሆነ ቃኒያውን ሲገዙልኝ አንድ ስኒም ትሁን ምንም ትሁን አመስግኜ ቪዲዮ ሰርቼ አውቃለሁ። ገብታችሁ ማየት ትችላላችሁ። ምክንያቱም አክባሪ ማክበር ግድ ስለሆነ አንድ የሰው ልጅ ስጦታ ሲሰጠው መርፌ የሚሆን
ምንም ይሁን ያ ሰው ማሰው በዛ ልብ ሰው ውስጥ አለ ወይ ማለት ነው። ለኔ ትልቅ ነገር ነው ያና ይሄን ነገር አድርጋልኝ እመቤቴ። እስካሁን አውርቻቸው አላቅም፣ ለማንም አውርቼውም አላቅም። ስለ እመቤቴ አወራለሁ። እመቤቴ ለኔ ስላደረገችልኝ በዚች ባጭር ደቂቃ ልገልጸው አልችልም። ከባድ ነው፣ ግን ደግሞ ብዙዎቻችሁ ትማሩበታላችሁ። በጣም ለብዙዎቻችሁ ይጠቅማል፣ በጣም ለብዙዎቻችሁ። እና እኔ ያው ጸበል እጠመቅ ነበር ባለፈው እና ጸበል እጠመቅ ነበረ ቅዱስ ሚካኤል ጸበል እየተጠመቅኩ ልክ የምታስታውሱ ከሆነ ከግሸን እንደመጣው ቅዱስ ሚካኤል ጸበል እየተጠመቅኩ ነበር ለረጅም ሰዓት። እና ፊቴ ሁሉ በጣም ጠቋቁሮ ምን ሆነሽ ነው ምናምን ትሉኝ ነበር። እና ያንን ሁሉ እየተጋፈጥኩ ነበር ወደ እናንተ ቪዲዮ የምሰራ። እናንተ ስጠፋ ስለማትወዱ እንዳይከፋችሁ፣ ግን ከእመቤቴ ጋር ያንን ሁሉ እየተጋፈጥኩ ነበር የምሰራ። በጣም አሞኝ ነበረ፣ በጣም የእውነት በጣም አሞኝ ነበር። እና እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ክብር ምስጋና የደረሰው። ይቅርታ፣ በጣም ይቅርታ ቤተሰቦች። እንደዛ ፊት እየጠቆረው ተጨናንቄ ምናምን አልነበረም፣ በጣም አሙ ስለነበር ነው። እና ግን የሚወድን ደግሞ ጥፍት ስልባችሁ ስለምትጨናነቁ ከምጠሉኝ የምትወዱኝ በጣም ሚሊዮኖች አላችሁ። ብጠሉኝ ምን ያልቀየማችሁም? ሲጀመር ምንም አድርጊያችሁ እንኳን ዝም ብላችሁ አንዳንዶች በጣም ምንም አጥፍቼ አይደለም፣ አንዳንዶች ትሰድቡኛላችሁ። ምንም አድርጊያችሁ ላይሆን ይችላል፣ ደግሞ ስህተትም ሰርቼ ሊሆን ይችላል። ስህተት ሲኖርብኝ እኔ አምናለሁ፣ ችግር የለውም። ግን የሚወደኝም ብቻ አይደለም ውድን፣ የሚጠላኝንም እወዳለሁ። ፍቅርን ያስተማረን ክርስቶስ ስለሆነ ማለት ነው። ስለዚህ ምንድን ነው በጣም እየተጠመኩ እና ራሴን ጠየቅኩት። ማለት በጣም ክፉ ሰው ነኝ ማለት ነው። ይህን ያህል የእውነት እኔ በሕይወቴ ድንግል ማርያም ጠይቄ ያላደረገችልኝ ነገር የለም። የሩቅን ጠላቴን እኔ እጠነቀቃለሁ፣ የቅርብ ወዳጄን አንተ ያዝልኝ ነው። እና መርዝ በልቼ ነበረ የሰጠኝ እንግዲህ እግዚአብሔር ባለቤቱ እሱ መድኃኒዓለም ይወቀው። ያ መርዝ በምግብ ነው የተሰጠኝ እና ድንቼው በጣም ወዳለሁ እንደምታውቁት። የእመቤቴን ታምር ለመንገር ያክል ነው እንጂ ከሌ እንዲህ ያደረገኝ ከሌ እንዲህ አርቢ አይደለም። ማን ወቃሽ አደረገኝ እንጂ የእመቤቴ ያደረገችልኝን ህዝብ ስላላወቀው ህዝብ ስላልሰማው የሚወዱኝ የሚያከብሩኝ እንዲሰሙት ስለምፈልግ ይህንን ደግሞ ሳልናገር ማለፍ ስለማልፈልግ ምክንያቱም እኛ እንዳልኳችሁ መግቢያ ላይ ነገ ዛሬን ሞት አናውቅም። ና ይህን ሁሉ ይህንን አድርጋልኝ ሳላመሰግን በቃ እስትንፋሴ ብትወጣ ስብዬ ስላሰብኩኝ ነው እንጂ እንደዚህ ያብሉኝ እንደዚህ ያብሉኝ አይደለም። መርዝ ተሰጠኝ በድንች በምወደው ምግብ። የሆነ ሰዓት ሰውነቴ ላይ ዝም ብሎ እንደ እንትን ይስለከለክ ነበር እና ምንድን ነው ይሄ ነገር ያልኩኝ ለቅርብ ሰዎች ከቅርብ ጊዜ በኋላ እንደ እንትን ይስለከልካል አላል ብርድ መታኝ ምናምን ብላችሁ እንደዚህ የምትመቱት ነገር ስልክልክልክልክ ይላል። የሆነ ሰዓት በጣም ይጨንቀኛል። በቃ ብዙ ጊዜ አሁን ስስቅ ነው በአብዛኛው የምታውቁኝ። በጣም ነው ማለቅ ሰው በምን እንደምጨነቅ አላቅም። የእውነት ማርያምን ዝም ብዬ እጨናነቃለሁ። እቤት ቁጭ ብዬ ሰርቼም ስራም እየሰራው እጨናነቃለሁ። በቃ ልቤ ብራሽ ብራሽ ይለኛል፣ ይጨንቀኛል፣ ጩጩ ይለኛል። እና በቃ አላል በስመ አብ ያሳለፍኩት ስቃይ ስቃይ እንዳይመስላችሁ ግልጽ ነኝ። እኔ ምንም የሚደበቅ ነገር የለም። ግን ምንም እንደዚህ አሁን በየጊዜው አሞኛል እንዱኛል ብላችሁ የሚወድ ማጨናነቅ በራሱ በጣም ከባድ ነው። የባሰ ነገር ሲሆን ነው እኔ እና ከዛ በኋላ እጨናነቃለሁ። ምንላለሁ እና እግዚአብሔር የተመሰገነ እንዲቀመላኩ ቅዱስ ሚካኤል ጀመርኩ ይጸበል። በቃ በህይወት ያልተደረገብኝ ነገር ጠይቅ፣ ምናልባት እኔ ክፉ ስለሆንኩ ይሆናል ብዬ ራሴን ጠየቅኩ። በቃ ህይወቴ ብስቅልቅልቅ እንዲል ምን ብዬ ልንገራችሁ? በጣም ከባድ ነው። ህይወት እንዳይኖረኝ እንድከነከን፣ ገንዘብ እንዳልይዝ፣ ልጅህ እንዳላሳድግ፣ እንዳብድ ወይ እንድሞት ነው ያ ነገር የተደረገው። በጣም ብዙ ብዙ ለማውራት የሚከብድ ነገር። እግዚአብሔር ይመስገን ግን እመቤቴ ይህን የለ በጣም ይቅርታ። እኔ እንኳን ይህንን ታሪክ እየተናገርኩ ስለ እሷ ሲጠራ ለማልቀስ አልችልም። በጣም ይቅርታ ግን ከፍቶኝ ተጨናንቄ አይደለም፣ የደስታ እንባ ነው። እንዳትጨናነቁ አሁን ቆም ብላችሁ እህት ያልኩም ለዛ ነው። ይሄ የደስታ እንባ ነው፣ ያደረገችልኝ የደስታ እንባ ነው። እና እመቤቴ ወላዲት አምላክ እማምላክ የጌታዬ እናት አዛኝቷ ያንን መድኃኒት አከሸፈችው። እዛ ላይ ስጠመቅ አብሮኝ ያስጠመቀኝ ሰው ቢናገር በጣም ነበር ደስ የሚለኝ። እግዚአብሔር የፈቀደ ጊዜ በአንደበቱ ይናገራል። አብሮ ሲያስጠምቀኝ የነበረ ሰው ማለት ነው። እከሌ ነው እከሌ ነው አለልም። እመቤቴ እሷ ትወቀው።
እንዲነው ባበሉኝ ሰዎች ላይም ቂያም የለኝም። አለማወቅ ነው ማለት ግን እኔን ተውኝ። ቢያንስ ልጄ ያሳዝናቸውም ወይ? ያለ አባት ብቻ እኔ ማሳድገው ልጄ እኔ ብሞት ባብድ አይከብድም? እና አምቄ ቆይቻለሁ ለረጅም ጊዜ፣ ግን ጊዜው ስለሆነ ነው። አሁን ጊዜው ስለሆነ የእመቤቴ ይህንን ነገር ለምን አልናገርም? ለሚወዱኝ፣ ለሚያከብሩኝ፣ እንደኔ የተጨናነቁ በየጸበሉ በየቦታው ያሉ ለእኔ የደረሰች እመቤቴ ማምላክ ለእነሱም ትደረስ። እውነት እኔ እመቤቴን ሲሰድቧት በጣም ነው የሚከፋኝ። እኔ አልወዳትም እመቤቴን፣ እሷ ናት የምትወድኝ። የእውነት ነው የምላችሁ፣ ማርያምን እሷ ናት የምትወደኝ የጌታዬ እናት። ጠይቂያት፣ ጠዋት ጠይቂያት፣ ማታ መልስ ትሰጠኛለች። እኔ ኃጢአተኛዋን ማርያምን፣ እኔ በደለኛዋን እና ማምላክ አልኳት። በጣም ነው የገረመኝ። መድኃኒቱን አከሸፍሽው፣ እኔ እንድሞት ነበር የታሰበው፣ አንቺ ግን አከሸፍሽው። እኔ ምን አደርግልሻለሁ? እኔ እኮ ልጅሽን በኃጢአት ነው እያሳዘንኩብሽ፣ በደለኛ እኮ ነኝ። ድንግል ማርያም እንዴት ብትወጪ ነው እንዳላብድ እንዳልሞት መርዙን ያከሸፍሽልኝ? በቦታው ብሰሙ በጣም ነበር እንትን የሚለው እና አልኳት። ድንግል ማርያም አንዳንድ ቦታ ያለው ማለት የእሷን ክብር ዝቅ ያደረግን መስሏቸው በአልጋ ልብስ ያመጧታል፣ በዘንቢል ያመጧታል፣ ሚዲያ ላይ ያለውና በጣም ውስጤ ይናደዳል። እመቤቴን የባላ ክብራት ማንም ያከብራታል፣ ድንጋው ያከብራታል፣ ሳር ቅጠሉ ያከብራታል። እኔ ማከብራት ለራሴ ብዬ ነው፣ ለእኔ ብዬ ነው። እና ለእኔ የደረሰች ድንግል ማርያም አጠር ለማድረግ ነው። እንደዚህ አድርገውኝ እንደዚህ ሁኜ እንደዚህ ማለት አልፈልግም። እሱን እግዚአብሔር እያንዳንዳችን እንደ ይቅርተው እንጂ እንደ ስራችን ቢሆን እኛ መኖር አንችልም ነበር። ባበሉ ሰዎችም አልተቀየምኩም፣ እግዚአብሔር የተመሰገነን። መርዝ በልቼም አልሞትኩም፣ አላበድኩም። እውነት ለመናገር ሰራለሁ፣ ገንዘብ የለኝም፣ የት እንደሚገባ አላቅም። ብክንክን ህይወቴ በቃ አላርን። አሁን ብክንክንክን ያልኩ ነኝ፣ ለምን እንደሆነ አላቅም። ግን ሁሉም በጊዜ ይሆናል። ዘና ብዬ እየኖርኩ ነው ላላት እግዚአብሔር ይመስገን። እና እንደዚህ የሚያደርጉ ሰዎች የሰውን ደስታ ባይነጥቁ የሰውን ነገር ያለ ላም መብላት ምን ያደርጋል? በዚች ምድር ላይ ያው ስልጣን አጋንንት ስልጣን ተሰጥቶታል እና ስልጣን ስለተሰጠ ሁሉ ነገር ያደርጋል። ግን ምንድን ነው የሚጠቀሙት ነገር? እና በተለይ በሰው ላይ እንደዚህ ተንኮል የምታስቡ ምናስብ ሰዎች ቆም ብለን ብናስብ ምን ያደርጋል? እውነት ምንም አያደርግም እኮ። እኔ ብሞት እኮ አንድ ተራ ሰው ነኝ ብሞት። ቢያንስ ምኖርለት ቤተሰብ አለኝ፣ እናት አባት አለኝ፣ ልጅ አለ ብቻዬን የሚያሳድገው። ምን እንዳደረግኳቸው ባውቅ የእውነት በጣም ነው የምደሰተው። ማለት መርዝ እስከ ማብላት የእውነት እመቤቴ በምታውቀው ከሚዲያ የተለየ ምንም አይነት ባህሪ የለኝም። ማርያምን ክፉ ልሆን እችላለሁ፣ ሰው አይደለሁ። ግን እንደዚህ መርዝ የሚያስበላ የሚያሳብድ እስከሚያደርጉብኝ የበደልኩ ሰው አለ ብዬ እኔ አላምንም፣ አላምንም። እና የእሷ ታምር ለእኔ ያደረገችው የእውነት ለእኔ በጣም ሚስጥረኛ አይነት እኔ እንጃ። እመቤቴ ወላዲተ አምላክ እኔ ምን አድርጌላት እንደሆነ አላውቅም። ሁሌ ለምናታለሁ እመቤቴ ከሙዚቃ ዓለም አውጭኝና የመጀመሪያ ምስጋና ላንቺ ላቅርብ በህይወት እያለሁ ሳልሞት ነው የምላትና አንድ ቀን እንደምታሳካልኝ ማምናለሁ። እመቤቴን ጠርቻ ፍሬ አላውቅም። የእውነት እንደኔ የተጨናነቃችሁ በየቤቱ ስንት ጉድ ይኖራልን እዚህ የእውነት ያዟት። እመቤቴን ጠይቋት፣ ማምላክን ጠይቋት። የእውነት ማርያምን ሚስጥራችሁ ይፈታል፣ ቋጠሯችሁ ይፈታል። እርግጠኛ ነኝ በብዙ ነገር ሰርታችሁ እንደ ሰው ሰርታችሁ እንኳን ገንዘባችሁ ማይበረክትላችሁ። እኔ አሁን ወጣ ያለ ባህሪ የለኝም፣ እግዚአብሔር ይመስገን። በጣም የምሰራው አገኛለሁ፣ እግዚአብሔር ይመስገን። ግን እኔ እሰራለሁ፣ ምን እንደሚገባ አላውቅም። እና ለጊዜው ሰይጣን ሊፈተነን ይችላል፣ ስልጣን ስለተሰጠው ሰይጣን ማለት እንኳን እኔ አንድ ተራ ኃጢአተኛ ሰው አምላኩን የሚፈታተን ነው። እና በጣም ከባድ ነው። ይህንን መድኃኒት ያበላችኝ ሰዎችም ይሁን ቪዲዮ ይዩት። እኔ ያለው እግዚአብሔር ይመስገን አልሞትኩም። ከዚህ በኋላም ምንም ብታደረጉኝ አልሞት፣ ምክንያቱም ማምላክ አለች። በጣም ብዙ ነገር ነው ያደረጉ፣ በጣም ብዙ ነገር ነው የሆንኩት። መናገር አልፈልግም፣ መናገር ስለማልፈልግ ነው። ይህንንም ስለ እመቤቴ ምስክር ልስጥ ብዬ ነው።
ስለ ወላዲት አምላክ ምስክር ሳልሰጥ በቀር በጣም ከባድ ነው። እቃ እንኳን ሲገዛልኝ አመስግኘ ቪዲዮ መስራ ሰው እንደዚህ ያድርጋልኝ? እንደዚህ ከሞት አድናኝ? ስለሷ በምን ቃል ላወራ እችላለሁ? እኔ ምንም ቃላት የለኝም እኮ በዚህ በቆሻሻ አንደበቴ በረከሰ ምላሴ ስለሷ መጥራት በጣም ነው የሚከብደኝ። የእውነት በጣም ነው የሚከብደኝ። ለእኔ ያላደረገችው ምን አለ ድንግል ማርያም? የእውነት እኔ እሷ ባትኖር እኮ አልኖርም እኮ። እኔ እና እሷ እናውቀዋለን ብዙ ነገሩን። እኔ እና እሷ ነው የምናውቀው። እኔ እና ድንግል ማርያም ነው የምናውቀው። እና ያዟት፣ ጠይቋት። ይህም በጣም ደስ ብሎኝ ነው የምነግራችሁ። ይህም ባየ ደስታ እንባ ነው፣ የሀዘን እንባ አይደለም። ጠይቋት ድንግል ማርያምን፣ ወላዲት አምላክን ጠይቋት። ቋጠሮቹ ይፈታል፣ ችግራችሁ ይፈታል። የእውነት እኔ ያለሷ መኖር አልችልም፣ መንቀሳቀስ አልችልም። ምንም በደለኛ እና ኃጢአተኛ ብሆን አያችሁ እንዴት እንደምትወደኝ። እንድሞት አልፈለገችም፣ እንዳብድባትም አልፈለገችም። እንደ ሰው ቢሆን ማኔ ያጋንንት ስራ ማኔን አሳብዶ ለመግደል ነበረ። ግን መርዝን የሚያክል ነገር የሰው ልጅ በልቶ ታምር ነው። ያ ሰው አብሮኝ የነበረ ሰው እና እና አባ ቢናገሩ በጣም ነበር ደስ የሚለኝ። ግን አንድ ቀን ደግሞ በቦታው በመድረክ ላይ ሆኜ እንደምመሰክር አውቃለሁ፣ ቃል እገባለሁ። ማለት እሱ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው እንደምመሰክር መድረክ ላይ ሆኜ ሰው ያደረገችልኝን። ግን እናንተ እዩት፣ ስሙት። ለዚህ ነው ሚስጥረኛ እያልኩ በቀደም ስል ምንድን ነው ቤተ ክርስቲያን እንደሻጸልኝ እንዲ እግዚአብሔር የትም ይሰማል እኮ። እግዚአብሔር ነጠላ መልበስን አይደለም የሚፈልገው፣ እውነት ለመናገር ንጹህ ልብን ነው የሚፈልገው። አባ እንዳሉት እኮ ሁልጊዜ ከመሮጥ አንድ ቀን ነው መለወጥ፣ ነጭ ከመልበስ ፍቅር ነው መልበስ ብለዋል አባታችን፣ ታላቁ አባታችን። እና እኔ ሲከፈኝ ታክሲ ውስጥ ሁሉ እየሄድኩ የእሷን ስም ጠርቼ አለቅሳለሁ በየቦታው ነው። ምክንያቱም ታውቋለች፣ ችግሬን ታውቋለች፣ ምስጢሬን ብዙ ነገር አለ ውስጤ። ግን እግዚአብሔር ይመስገን ከማንም በላይ እና ከምንም በላይ እሷ ስላለችኝ እንደዚህ ያደረገችልኝን እናቴን ያደረጉኝ እንዲያርገኝ ብዬ መቀየም አልፈልግም፣ እናቴን ማስቀየም አልፈልግም። እግዚአብሔር ይመስገን፣ ክብሩ ይስፋ። ምንም እንዳልሆንኩ በድንግል ማርያም እንደተረፍኩ ግን ዓለም እንዲያይና ሁሉም ሰው ስለሷ እንዲሰማ ፈልጋለሁ። በእኔ በአጢአተኛ አንደበት የእውነት ለሁሉም ሰው ብታደርሱልኝ በጣም ነው ደስ የሚለኝ። መርዝ አበሉኝ ግን አልሞትኩም። ብዙ ነገር አለ። እንዲህ ነው ማለት አልፈልግም። ቢያንስ ይችን ፍንጭ ልስጣቸው ብዬ ነው አለው። ወደፊት እኖራለሁ። ገና ብዙ ሀሳቦች አሉኝ። ድንግል ማርያም አላማዬን ፈጽመ ገና የምጠይቃትን ሁሉ ታደርግልኛለች። ምንም አይነት ጥርጣሬ የለኝም። የእውነት ማምላክ በምታውቀው ይኔ ምስጢረኛ እናቴ ጓደኛዬ፣ በቃ አላርም። የእውነት በስላሴ ስም የእውነት እኔ እንጃ፣ ይህን ብቻውን የማሳድግ ልጅ እንኳን ሳያዝ ነው እኔ ሊያሳብዱ። ግን ምን አደረግኳቸው ብዬ በጣም ነው የገረመኝ። የእውነት በጣም አላርም። ምን አድርጊያቸውን? የተለየ ነገር ቅያሜ ካለ እንኳን ቅያሜ መናገር ይችሉ ነበር። መርዝ ጎልቶ ይወጣ እንጂ በህይወት ያላደረጉኝን ነገር ጠይቁኝ። ማን እንደሆነ እግዚአብሔር ይወቀው፣ ባለቤቱ ይወቀው፣ ባለቤቱ ያውቀዋል። እና በጣም ይቅርታ፣ የእውነት በጣም ይቅርታ። ስለ እሱ ያላችሁን በቃ ተስፋ፣ አሁንም ተስፋ አድርጓት፣ ያዟት፣ ጠይቋት። ታገኙበታላችሁ፣ ታገኛላችሁ ከድንግል ማርያም። በተለይ በተለያየ ቦታ በተለይ አርባ ሀገር ያላችሁ ወንድሞቼ፣ በተለይ አርባ ሀገር ያላችሁ ሰው ቤት በሰው ቤት የምትሰቃዩ ያዟት፣ ትሰማችኋለች። የትም ሆናችሁ ማርያምን ቋጠሯችሁ ይፈታል፣ ቋጠሯችሁ ሰንሰለታችሁ ይፈታል። እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንደዚህ አይነት ነገር እያወራሁ ባያ ለመምጣት አይችልም። እና ውድ ቤተሰቦቼ በተለይ በሰጣችሁኝ ኮሜንት በቀደም አይዞሽ ሙዬ እኛ እያለን አታለቅሽም ያላችሁኝ ቤተሰቦች አሁንም በወላዲት አምላክ ስም ጠይቃችሁ ቤተክርስቲያኑ እንዲሰራ ፈልጋለሁ። አሁንም ስልክ ቁጥር ከስር የምትመለከቱ ስልክ ቁጥር አለ። አካውንትም የቤተክርስቲያኑ ነው። አባን እየደወላችሁ ጠይቁ። ስልኩ የአባ ነው። አካውንት የቤተክርስቲያኑ ነው። እኔንም መላክ ከፈለጋችሁ ይሄ ቀን እግዚአብሔር ስለፈቀደው ነው። ይሄ ቀን ስለ እሷ ምስክርነት እንድሰጥና የምትወዱኝ የምታከብሩኝ ውድ ኢትዮጵያውያን
ኤርትራውያን ሳጠፋ ተሰስተሻል ሙዬ እያላችሁ የምትመክሩኝ ሳለቅ ስከፋ የማትወዱ በብዙ ጭንቀት ውስጥ ነበር ያለው። አሁን ተንፈስ አልኩት። ለእናንተም ለእኔ የደረሰች ድንግል ማርያም ለእናንተም ትደረስ። በአልጋ ቁራኛ ያላችሁ እውነት ጸበሏን ተጠመቁ፣ እምነቷን ተቀቡ፣ ለምኗት። እግዚአብሔር በእሷ ላይ አድሮ የሚፈውሰው እግዚአብሔር ነው። ልጇ ታላቅ ቃል ኪዳን ገብቶላታል። ቃል ኪዳኗን ይፈጽምላታል። የእግዚአብሔር ፍርድ ከፍ ዝቅ የላትም። ላለው ለሌለው ያዳላም እግዚአብሔር እና ውድ ቤተሰቦች እግዚአብሔር ያክብርልኝ። ብዙ ባለሀብቶች አላችሁ፣ ያንን ቤተክርስቲያንም እንድታሰሩት። ብዙ ባለሀብቶች እናንተ መኪና ብትቀያይሩ ምንም ዋጋ የለውም። ስንመጣም ራቁታችንን ነው፣ ስንሄድም ራቁታችንን ነው ምንሄድ። የእግዚአብሔር ቤት ጸጋው እንደዛ ተገፉ። እናንተ የሚገርም ቪላ ቤት ብትቀመጡ ሰላም የለውም። የእግዚአብሔር ቤት በእንደዚህ አይነት ሁኔታ እያሳዘነ እናንተ የሚገርም በሚሊዮን አውጥታችሁ መኪና ብትነዱ ትርጉም የለውም እና እንድታ የሰማዕቱ የቅዱስ ጊዮርጊስ እንዲሁም የቅድስት ድንግል ማርያም የኪዳነ ምሕረት ጽላት ያለበት እዛ ነው። እንዲሁም የጻድቁ የአቡነ ገብረ መንፈስ ቅዱስ ያለበት ሶስት ጽላቶች አሉ እዛ እና በእንደዚህ አይነት ራቁቱን ተገፉ እናንተ በጥሩ ሁኔታ ብትቀመጡ ሰላም የለውም እና እግዚአብሔር የተመሰገነን። ዛሬ በቃ ምስክርነቷን ስለሰጠው በጣም ነው ደስ ያለኝ። በጣም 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 የእውነት ከምን ጊዜውን በላይ ዓለም ቢያየህንን በተለይ በተለይ ክብሯን ዝቅ የሚያደርጉ ሰዎች በአልጋ ልብስ እንዲሁም በዘንቢል ቁስ በምንይዝበት አልጋ ልብስ ዝሙት የሚፈጸምበት ነው አልጋ ላይ እና እንደዛ ክብሯን ባታደርጉ ምንም ባታደርጉ ደስ ይለኛል። የእውነት ምንም አላደረገቻችሁም እኮ። ምን አደረገች ድንግል ማርያም? ምንም ያደረገችው ነገር የለም። እምነታችሁ የግላችሁ ነው። የፈለጋችሁትን ነገር ማመን፣ የፈለጋችሁትን ነገር ማምለክ ትችላላችሁ። ግን እኛ እንወዳታለን። የእውነት የችግራችን የምስጢረኛችን ምስጢራችንን የምትፈታልናት እና የእሷን ክብር ዝቅ የማያደርግ ነገር ባታደርጉ። የምትጎዱት እናንተ ናችሁ እንጂ ድንግል ማርያም እኔ ዝቅ ባደርጋት ብዙ ከፍ የሚያደርጓት አፋውቱ መሬቱ አፋውቱ ያመሰግናታል ድንግል ማርያምን። እና ውድ ቤተሰቦቼ እንግዲህ እናንተም ጠይቋት፣ በጸሎት ለምኗት። አሁን እንደዚህ ላበሉኝ ሰዎችም እኔ አልራገምም። እንደዚህ ህይወቴን ዝብርቅርቅርቅ ላደረጉ ሰዎችም አልራገምም። ልቦና ይስጣቸው። ቅያሜም የለኝም ከነሱ ጋር፣ ምንም አልተቀየምኳቸውም። ግን እንዳለው እመቤቴ እንዳቆመችኝ ምስክርነት ደረቴን ገልብጬ ገና ወደፊትም እንደምታቆመኝ ምንም ቢያደርጉ ምንም ሰው በጣም ነው የማምነው። እኔ አሁንም አምናለሁ፣ ምክንያቱም የተፈጥሮን ነገር ምንም ላደርገው አልችልም። ተፈጥሮዬ ነው እና ሰው በማመኔ በጣም ተጎድቻለሁ። በጣም በቃ እዚህ ሚዲያ ላይ መናገር የማልችለው ጉዳት ደርሶብኛል። ቤተሰቦች ወደፊት እግዚአብሔር የፈቀደ ጊዜ አንድ ቀን ደግሞ ነግራችኋለሁ። በጣም ተጎድቻለሁ። ይበልጥ ተጠቅም ያለው ሰው በማመኔና በንጹህ ልቤ በመቀበሌ ነው። መቤቴ ምንም ውስጤ የእውነት ማርያም ሰው ማስቀየም አልችልም። ማለት አለ አይደል ቂም ምናምን የለኝም። ቂም ለሰው ልጅ በህይወት ዘመኔ ክፉ አስቤ አላቅም። ክፉ በህይወቴ እግዚአብሔር በሚያውቅ ማለት እናገራለሁ፣ አለቅሳለሁ ምናምን እንጂ ውስጤ ተንኮል የለውም። እግዚአብሔርም ያውቃል። ይህንን የማያውቀው ምንም ነገር የለም። በእርግጥ ኃጢአት መስራት ተንኮለኝነት ሊሆን ይችላል። በማወቅም ባለማወቅም እግዚአብሔር መዳፈር በጣም ትልቅ ነገር ነው። በጣም የሚያስቀይም ነገር ነው። ግን ቂም እንዲህ ርር የሚያደርግ ማለት እንዲህ የለኝም። ይህን እግዚአብሔር ያውቃል፣ ውስጤን ያውቃል። እና ግን አልተቀየምኳቸውም። ልቦና ይስጣቸው እና ውድ ቤተሰቦች እግዚአብሔር ያክብርልኝ። በጥሩ ስራ እመጣለሁ። ግን ከምን ጊዜውም በላይ ላይክ ብታደርጉ ሼር ብታደርጉ አለም ቢያውቀው በጣም ብዙ ሰው ጋር ቢዳረስ ቆራርጣችሁ በምትፈልጉት ነገር ብትለቁት ይህን ቪዲዮ ከምን ጊዜውም በላይ በጣም ነው ደስ የሚለኝ። በተለይ የድንግል ማርያምን ያደረገችልኝን በጣም በቀላሉ ነው የነገርኳችሁ። የሆንኩት ብዙ ነው። ይህንን የሆንኩትን ነገር ሁኜ አቅም እንዲኖረኝ ያደረገችኝን የጌታዬ እናት እመቤቴ ናት እና አብራችን ስለነበራችሁ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እመቤቴ ቋጠሯችሁን ትፍታላችሁ። ከጭንቀታችሁ የተገላገላችሁ ሁኑ። እግዚአብሔር ያክብርልኝ። ካጠፋው ይቅርታ፣ ይህ ዘመን የይቅርታ ዘመን ነው እና በጣም ካጠፋው ሰው አይደለም የሰው ልጅ አይደለም። በምሰራው ስራ ላስቀይማችሁ እችላለሁ፣ ግን ይቅርታ፣ የእውነት ይቅርታ። እኔ ለእኔ የሰው ልጅ በሙሉ አንድ ነው። እግዚአብሔር የፈጠረው ፍጥረት በሙሉ አንድ ነውና ክፉ አይንካችሁ። በሚቀጥለው እንገናኛለን። ደህና ሰንብቱ፣ ደህና ሁኑ። እመቤት የወላዲት አምላክ ቋጠሯችሁን ጭንቀታችሁን ትፍታላችሁ። እግዚአብሔር ያክብርልኝ። አብራችሁኝ ስለነበረ እግዚአብሔር ያክብርልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ደህና